kicked in and waited and waited for this moment. And then she is pretty close to that. It might even be a personal best to put on. ጎተይቶምን ገብረስላሴ of Ethiopia is world champion here in Eugene. And look at the time, 2:18:11. It is in... ተነስተልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሁለታዊ መረጃ ቅኝታችን ነው ተጀምሯል። የዕለቱን መረጃ ቅኝታ በተነጥቦቻችን አስቀድመን እናስተዋውቃችሁ። ሀገርን ካልካዱ ጀግና አትሌቶች ጀርባ የተደበቀው ታሪክ፣ ጎተይቶምን ያስነባው ድብቁ የትግራይ ምስጢር በመረጃ ቅኝታችን ይዳሰሳል። የቅድሞቹን ጀግኖች ደራርቱና ሀይሌ ገብረስላሴና ያስለቀሰው ስፖርትና ፖለቲካ ቅኝታችን በዝርዝር እንደሚከተለው ይመለከታችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። አራት መቶ 18 ሚሊዮን ህዝብ ገደማ የሚኖርባት ኦሪገን ከሰሞኑ የኢትዮጵያ የደስታ ምንጭ ሆናለች። ይቺ በሰሜን ምዕራብ አሜሪካ የምትገኝ ግዛት ደማቁና የኢትዮጵያን አትሌቲክስ ድንቅ አረንጓዴ ጎርፍ ታሪክ ትዝታን በከፊልም ቢሆን የመለሰች የምትመስለው ኦሪገን 18ኛውን የዓለም አትሌቲክስ ሻምፒዮና እያስተናገደች ትገኛለች። ይህ ውድድር ለኢትዮጵያን ከአትሌቲክስም በላይ ሆኖላቸዋል። ጥቁር ጥላ ያጠላበትን የኢትዮጵያ ፖለቲካ ያስረሳ በቀለና ቁርሾ ለመሻር መነሻ የሆነ የስፖርት ውድድር ሆኗል። ስፖርት በመድራችን ታሪክ ሁለት መልኮችን ይዞ ጉራማይለ ውጤቶች ያስከተለ ዘርፍ ስለመሆኑ ይነገርለታል። ዩጎዝላቪያ እንደተከፋፈል የእግር ኳስ ውድድር መነሻ ነበር። በእግር ኳስ ጨዋታ መካከል የተፈጠረ ጠብ መጨረሻው የቅድሞዋን የምስራቅ አውሮፓ ሀገር ወደ ብዙ ትንንሽ ሀገራት የከፋፈለ ጦስ ይዞ መምጣቱም ይነገራል። ከዚህ በተቃራኒው ደግሞ ስፖርታዊ መድረኮች ለሀገር አንድነት ግባትም ሆነው በታሪክ ታይተዋል። በምዕራብ አፍሪካ ኮትዲቫር በእግር ኳስ ኮከቦቿ ስኬት ምክንያት ነፍጥ ያነገቡ ልጆቿ መሳሪያቸውን ጥለው ለሀገራቸው ሰላምና አንድነት እንዲቆሙ መነሻ ሆኗቸዋል። በኢትዮጵያ ፖለቲካ ለመግባባት ሳቢያ የተከፋፈለው ህዝብም በስፖርቱ መድረክ ሰላሙና የቀደመ አንድነቱ እንዲመለስ ይመኛል። የኦሪገን አትሌቲክስ ውድድር ደግሞ ለዚህ ማሳያ ነው። ከተለያዩ የማህበረሰብ ውቅር የተገኙ የኢትዮጵያ አትሌቶች በአንድነትና መተሳሰብ አሸብርቀው በዚህ አትሌቲክስ መድረክ ለመታየታቸው በኢትዮጵያ ህዝብ ዘንድም የዚህ መንፈስ ጭላንጭል እንዲታይ አጥብቀው የተመኙ በርካቶች ናቸው። አትሌት ለተሰንበት ግደይ፣ ጎተይቶም ገብረስላሴ፣ ታምራት ቱላና ሞስነት ገረሞ ለዚህ ምሳሌ ሆነው ተገኝተዋል። ጦርነት ከነበረበት ትግራይ ክልል የተገኘችው ጎተይቶም ገብረስላሴ ግማሽ ልቧ የቀረበትን ትግራይና ያልተነገረውን ታሪኳ ክብረ ወሰን አሻሽላ ካሸነፈች በት የ42 ኪሎ ሜትር ሴቶች ማራቶን ድረብድሏ ማክስት ተከታዩን ታሪክ አጋርታለች። በሴቶች ማራቶን ውድድር አሸናፊ የሆነችው አትሌት ጎተይቶም ሁሉም ነገር ሰላም ሆኖ እኔ እንደተደሰትኩት አባቴና እናቴም ይደሰታሉ ብዬ አምናለሁ በማለት ነው የገለጸችው። አትሌቷ ይህን ያለችው በአሜሪካ ኦሪገን ግዛት እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያውን ለእሷም ለሀገሯም ካጠለቀች በኋላ ነው። ጎተይቶም ይህን ስትናገር በእንባ ተሞልታ ሲሆን ከዚያ በኋላም እንባዋን በሰንደቅ ዓላማ ስትጠርግና የስራ ባልደረባቿም አቅፈው ሲያባብሏ ታይተዋል። ሰላም ለሀገሬ፣ ሰላም ለሁሉም ኢትዮጵያ እመኛለሁ ነበር ያለችው የወርቅ ሜዳሊያ ባለቤቷ ጎተይቶም ገብረስላሴ። የ27 ዓመቷ ጎተይቶም 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት በከፍተኛ ሁኔታ የተፎካከረቻትን ኬንያዊቷን አትሌት ጁዲት ኮሪርን ማሸነፍ ችላለች። አትሌቷ ከዚህ ቀደም በብሪታንያዊቷ ፓውላ ራድክሊፍ ተይዞ የነበረውን የዓለም ሻምፒዮና ክብረ ወሰንም በማሻሻል አዲስ የሪከርድ ሰዓትም አስመዝግባለች። በሁለት ዙር በሰሜን ኢትዮጵያ የተካሄደው ደም አፋሳሽ ጦርነት በሺዎች የሚቆጠሩ ሰዎችን ቀጥፏል፣ በሚሊዮን የሚቆጠሩ ዜጎችን አፈናቅሏል፣ መጠነ ሰፊ ሰብአዊና ቁሳዊ ጉዳት አድርሷል። ለ3000 ዓመታት በአንድ ሀገር የነበሩ የሰሜኑ ማህበረሰብ ደም አቃብቷል፣ ቂምም እንዲቋጥሩ ምክንያት ሆነዋል። ከዚህ ጦርነት ማግስት የተካሄደው የኦሪገኑ ዓለም አትሌቲክስ ሻምፒዮና ከሁሉም የኢትዮጵያ ክፍል የተካተቱበት አትሌቶች የተሳተፉበት ነበረ። ጎተይቶም ከውድድሩ በኋላ በዓለም ሻምፒዮና ለአንቺ መገኘት ማለት ምንድን ነው ተብላ በተጠየቀችበት ጊዜም ክስተቱ ለእኔ በጣም ትልቅ ነገር ነው ስትል መልሳለች። ፈጣሪውን ያመሰገነችው አትሌቷ ለእኔ መግለጽ ከምችለው በላይ ነው ስትልም ምላሽ ሰጥታለች። ከስኬቷ ማግስት ይህንን ቃለ ምልልስ የሰጠችው አትሌቷ ሁሉም ነገር ሰላም ሆኖ እኔ እንደተደሰትኩት አባትና እናቴ ይደሰታሉ ብዬ አምናለሁ በማለትም ተናግራለች። ለቤተሰቦቿ ሶስተኛ ልጅ እንደሆነች የምትናገረው ጎተይቶም እናቴን ይናርግዛ በአካባቢው ትልቅ ክብር ታገኝ ነበረ። ከዚያም ስወለድ ጎተይቶም ብላ ሰየመችኝ፣ ትርጉሙ ደግሞ እመቤት ማለት ነው ስትልም ታስረዳለች። አትሌቷ ስትቀጥልም አምና በዚህ ጊዜ የት እንደነበርኩ አውቃለሁ ስትል ታስታውሳለች። በጦርነት የተበታተነውን የሰሜኑ ኢትዮጵያ ማህበረሰብ ክፍል በአይን ህሊናዋ እየቃኘች መንገድ ተከፍቶ ነው የወጣሁት፣ በመጀመሪያ እግዚአብሔር ረድቶኛል ትላለች። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ ያገዙ ለዚያ በቁኝ አሰልጣኞች ናቸው ስትልም ክብርና ምስጋና በችግር ሰዓት ለደረሱላት የማጋራቿ ሰጥታለች። እነዚህ ሰዎች አይዞች ሁሉም ያልፋል እያሉ እዚያ ደረሱኝ
አመሰግናችኋለሁ ብላለች። ደስ ብሎኛል። ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተ ሁሉ የኔናትና አባቴም ሲደሰቱ በሰማና ባያቸው ደስ ይለኝ ነበር ባይነች። የአትሌቷን የቤርማነት በመምዘዝ ለፖለቲካ ዓላማ ሊጠቀሙባት ያሰቡ በርካቶች ቢሆኑም እሷ ግን በዚህ ዓለም አትሌቲክስ መድረክ እንድትገኝ ምክንያት የሆነቻትን ሀገሯን መርሳትን አልፈቀደችም። ፈጣሪ ሰላሙን ያምጣና ሁሉም ነገር ወደ ነበረበት እንዲመለስ ትመኛለች። ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራርቆብኛል ባይነች። ከዚህ ውጪ አትሌቷ በበርካቶች ዘንድ እያስወደሳት የሚገኘው ሌላኛ ጉዳይ አራተኛ ደረጃ ይዛ ካጠናቀቀችው ኤርትራዊቷ ናዝሬት ወልዱ ጋርም የነበራት ፍቅርና መቀራረብ ነው። በውድድሩ ወቅት ከውድድሩ በኋላ የሁለቱን አትሌቶች መተቃቀፍና ደስታ የተመለከቱ በርካቶች የኤርትራና የኢትዮጵያን ህዝብ በተለይም ከትግራይ ህዝብ ጋር ያለውን ቅሩኝነት ከፖለቲካ የበለጠ ኃይል እጣፋንታቸው ሊወስን እንደሚችል ማሳያ የሆነበት አጋጣሚ ነው ብለውታል። በትግራይ ክልል ከመቀለ ከተማ ወጣ ብላ በምትገኘው አዲ ጎዶን በሚባል ስፍራ የተወለደችው ጎተይቶም መስፍን ኢንዱስትሪያል ኢንጂነሪንግ የአትሌቲክስ ቡድን አባል ነበረች ተብሏል። ባሳለፍነው ዓመት የተነሳውን ጦርነት ተከትሎ ስልክን ጨምሮ በርካታ መሰረተ ልማት በመቋረጣቸው የትግራይ ክልልና ከፊል የአማራ ክልል አካባቢዎችም ካለም ተቆራርጠው ይገኛሉ። የትግራይ ተወላጆች መሰረታዊ አገልግሎቶች በሌሉበት ሁኔታ ያሉ ቤተሰቦቻቸው ያሉበትን ሁኔታ አለማወቃቸው ፈታኝ እንዳደረገባቸውም ይናገራሉ። ከአንድ ዓመት ተኩል በላይ የቤተሰቧን አይን ያላየችው አትሌቷም ደስታዬን እነሱ ቢጋሩ የሚሰማቸውን ደስታ በአይኔ ብመለከተው እጅግ ደስ ባለ ነበር ስትል ተናግራለች። ጎተይቶም አሸናፊ ያደረጋትን ምስጢር ስትናገርም 40 ኪሎ ሜትር ላይ ሲደርስ አፍጥልኬ ለመውጣት አቅጄ ነበር፣ ያንን ስልት በመጠቀሜም ወርቅ ማምጣት ችያለሁ ስትልም መልሳለች። የአሸናፊነቷ ምስጢር ዋናው ነገር ጠንክሮ መስራት ነው ትላለች። ጠንክሮ ከተሰራ ማንም ቢሆን ማሸነፍ ይቻላል። ሀገሬ ያለው ጠንክሬ ሰርቻለሁ። በእርግጥ ኬንያውያንን ማሸነፍ ከባድ እንደሆነ አውቃለሁ። ፍጥነት የመቀየር ዓላማ ይዤ ገብቻለሁ። እናም በመጨረሻው ሰዓት ከፍተኛ ፍጥነት ስለነበረኝ ያንን መጠቀም ስላልቻልኩ አሸንፌያለሁ ባይነች። በማራቶንም ሆነ በትራክ ሩጫዎች ኢትዮጵያዊነት ደምቆ እንዲታይ የፈሰሰው ላብ፣ የወረደው እንባ፣ የነበረው ሳግ፣ ትንቅንቅ፣ እልህ፣ ወኔ፣ ስፖርታዊ ግብግብ፣ መተሳሰብና ፍቅር ወደር የሌለው ነበር ይላሉ በርካቶች። የቀድሞዋ ጀግና ደራርቱ ቱሉ በእንባ የታጀበ እናትነትና ልበ ቅንነት፣ የአትሌት ኃይለ ገብረስላሴ እንባ የዚህ አቅም ማሳያዎች ነበሩ። በተለይ ኃይለ ገብረስላሴ የሙስነት ገድሞና ታምራትን መተቃቀፍ፣ የለተሰንበት ግዴና እጅጋዩ ታዬ መተሳሰብ፣ ሜዳሊያ ውስጥ ባለመግባቷ በተስፋ መቁረጡ ውስጥ የነበረችውን እጅጋዩን አቅፋ የሳመችበት ቅጽበት ከልብ ያስነባኝ፣ ኢትዮጵያውያን ከመተሳሰብ ውጭ አንዳችን አማራጭ የሌለ መሆናችንን ያየሁበት፣ የለተሰንበትን የዋህነት ጥግ የተመለከትኩበት ነው ሲል ምስክርነቱን ሰጥቷል። ዛሬ ንጋት ላይ በተካሄደ የሴቶች 1500 ሜትር ውድድርም አትሌት ጉዳፍ ጸጋይ 3 ደቂቃ ከ54 ሰከንድ ከ52 ማይክሮ ሰከንድ በመግባት ለኢትዮጵያ ተጨማሪ የብር ሜዳሊያ አስገኝታለች። በወንዶች 3000 ሜትር መሰናክል አትሌት ለሜቻ ግርማ 8 ደቂቃ ከ26 ሰከንድ ከ01 ማይክሮ ሰከንድ በመግባት የብር ሜዳሊያ አስገኝቷል። በዚህም ኢትዮጵያ በአጠቃላይ 3 ወርቅና 3 ብርን ጨምሮ 6 ሜዳሊያ በማግኘት በሜዳሊያ ሰንጠረዡ ከአሜሪካ ቀጥላ በዓለም ሁለተኛ ደረጃን ይዛ ትገኛለች። በርካቶች ግን ባልተለመደ መልኩ ኢትዮጵያን ከሚታወቁበት የአትሌቲክስ ውድድር ጀርባ የፖለቲካና የስፖርትን ፉክክር በሚገባ እየተመለከቱበት ያለ ክስተት ሆኖ እያለፈ ይገኛል። የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።